አምናለሁ በለው እስቲ ዛሬ እንደ እምነቴ ይሰራልኛል በለው የእግዚአብሔር ቃል ዕብራውያን 11 ላይ ስነ እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናያቸውንም ነገሮች የሚያስረዳ ለሽማግሌዎች ተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጀ ስለዚህም የሚቃየም የሚታየው ነገር ከማይታዩት እንዳልሆነ በእምነት እናስተውላለን። አቤል ከቃየል ልቅ የሚበልጥ መስዋዕት ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመስዋዕቱ እስካሁን ይናገራልና ሄኖክ ሞትን እንዳያይ በእምነት ተወሰደ። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና ያለ እምነትም ደስ ማሰኘት አይቻልም። ሲጆቻችሁን አንሱና ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ብሎ ጮክ በሉና ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ብሎ እግዚአብሔር ደስ እንዲለው ከፈለጋችሁ ማመን አለባችሁ። የእግዚአብሔር ደስታ ያለው በእናንተ እምነት ላይ ነው። እስኪ እግዚአብሔርን በምን ልታስደስቶት ይችላል? ስሙኝ። ከሁሉ በላይ እንዳሁኑ አይነት ጭብጨባ ኮርማ ብታመጡለት፣ የሆነ ነገር ብታርዱለት፣ የሆነ ለእግዚአብሔር ብራችሁ ራሳችሁ መስዋዕት ብታረጉ፣ እግዚአብሔር በዚህ ሁሉ ያለው ደስታ ሙሉ አይደለም። ሙሉ ደስታ በእግዚአብሔር ልብ ውስጥ ማየት የምትፈልጉ ከሆነ እናንተ አንድ ነገር ብቻ ነው ማድረግ ያለባችሁ፣ ማመን ብቻ። ሄኖክ እግዚአብሔርን ደስ ያሰኘው በእምነቱ ነበርና ይህም ተጻፈለት። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልምና። የእግዚአብሔርን ደስታ የሚፈልግ ሰው አለ? እግዚአብሔር ደስ ካለው የጠየቅከው ሁሉ ይመለስልሃል። እግዚአብሔር ደስ ካለው የጠየቅሽው ሁሉ ምን ይላል? ይመለስልሻል። እግዚአብሔርን ደስ ሳያሰኝ መልስ ማግኘት በጣም ከባድ። ሲጆቻችሁን አንሱና እምነት ያድናል በሉ እስቲ። ጮክ በሉና እምነት ያድናል በሉ። አንዳንድ ጊዜ እንዲህ ብላችኋል፣ እግዚአብሔር እንደሚያድን ሰምታችኋል፣ ኢየሱስ እንደሚያድን ሰምታችኋል። ግን ዛሬ እንደዚህ ላልችኋለሁ፣ እምነት ያንቺ እምነት ያድናል። አንተ ሰው በእምነት ትድናለህ በሉት። አጠገባችሁ ያለውን ሰው በእምነት ትድናለህ በሉት። አንተ ወንድሜ በሉት። አንቺ እህቴ በእምነትሽ ትድናለች ታውቃለሽ ወይ በላት። ኦኬ፣ እንዲህ ሆነ። የሰው እምነቱ ነው ፈውስ የሚያመጣለት። ለምንድን ነው ካላችሁ፣ እምነት እግዚአብሔርን ደስ የሚያሰኝ ትልቁ ኢለመንት ነው መንፈስ ዓለም ላይ ያለ። ኢየሱስ ጌታ ነው። አንድ ሰው አሜን አላለም? ምን ብትሉ እምነት አንዳንድ ጊዜ እምነታችሁ ምን ያህል እንደሆነ በእግዚአብሔር ፊት ወይም በራሳችሁ ልብ ውስጥ እርግጠኛ የሚያረጋችሁን ነገር መፈለግ አለባችሁ። አንድ ጊዜ እንዲሆን ሁለት ባልና ሚስቶች ቁጭ ብለዋል። ከዚህ በፊት ተናግሬያለሁ፣ ሲኒማ ቤት ውስጥ ሲኒማ እያዩ ነው። ና ሚስትየው እንሂድ ራሴ ሊፈነዳ ነው ትለዋለች። ቆይ ትንሽ ልንዝናና ነው የወጣ ነው እና ፊልሙን ጨርሰን ብንሄድ ይሻላል አላት። እሷ ግን ጭንቅላቴ ሊፈነዳ ነው እንሂድ ነተረከችው። ከዛ ሊሄድ ስላልፈለገ አንድ ነገር አረገ። ይህን ይማር አላት። ለካ ማስታገሻ ፓራሲታሞል ይዣለው፣ እሱን ልስጥሽና ሞክሪው፣ ካልሆነ እንሄዳለን አላት። ታዲያ እሱን ይዘ ነው እንዴ እስካሁን የምትቀመጠው? አምጣ አለችው። ጨለማ ነበርና ከሸሚዙ ላይ አንዱን ቁልፍ ጧ አርጎ በእጇ ሰጣት። ያንን ቁልፍ አስገባችና ውሃ ጠጣችና ጨለማ ነው። ከዛ በኋላ ቼክ አርጊውና ካልተፈወሽ ወይም ደግሞ ካልተወሽ ፊልሙን ትተን እንሄዳለን አላት። ዋጠችው።
ከሶስት ደቂቃ በኋላ ሲጠይቃት አንተ ለቀቀኝ አለችው። ለቀቀኝ ተወኝ አለችው። ተወሻ ፊልሙን በሰላም ጨረሱ። ተያይዞ ሄዱ። ሆ ቀደም ግን እንደዚህ ሰቃይ መዳኒት ፓራስታሞል ማስታገሻ ይዘ እንዴት ዝም ትለኛለህ አለ። አይ ማሬ እኔኮ ፓራስታሞል አልሰጠውሽም። የሰጠውሽ ቁልፍ ይታይሻል? አንዱን የሰጠውሽ ሲላት እንደገና ጀመራት። አንድ ሰው ጮሆ እምነት ያድናል ይበልስ። እንኳን በመንፈስ ዓለም ውስጥ ሰው ፓራሲታሞል ሲወጥ ራሱን እንደሚለቀው ስለሚያቅ ፓራሲታሞል ሳይሰጣት ሴቲቱ በሸሚዝ ቁልፍ ዳነች። አንድ ሰው የሆነ ነገር ያድነኛል ካለ ያንን ውጤት ያያል። ይህ ስጋዊ ዓለም ላይ ነው። መንፈሳዊ ዓለም ላይ ደግሞ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልምና የሚያምን ዛሬ ካለበት ከየትኛውም ነገር ይፈወሳል። አንድ ሰው አሜን አላለም? ያው እዚህ ጋር ጮክ በልና አሜን በል። ክብር ለኢየሱስ ይሁን። ሐዋርያት ሥራ ምዕራፍ 14 ላይ በልስጥራንም ሃሌሉያ አሜን በልስጥራንም አንድ ከናቱ ማህፀን ጀምሮ ሽባ የነበረ ሰው ነበር ይላል። ከናቱ ማህፀን ሄዶም የማያውቅ ነበር ይላል። እና ልክ ለእናንተ እንደምሰብክ ወይም እንደማስተምር ጳውሎስ እየሰበከ እያስተማረ ባለበት ሰዓት ውስጥ ይድን ዘንድ ይላል መጽሐፍ ሲናገር እምነት እንዳለው ባየ ጊዜ ይላል እንዲህ ዝም ብሎ ትኩር ብሎ ይመለከተዋል። ማንን? የሚሰብከውን የሚያስተምረውን ጳውሎስን። ጳውሎስን ዝም ብሎ የሚያየው አንድ ነገር እንደሚሆንለት አምኖ ነበርና ጳውሎስን መሰከረ። ይድን ዘንድ እምነት እንዳለው ባየ ጊዜ ምንም አላረገም፣ እጁን አልጫረበትም። አንተ ሰው በናዝሬቱ ጌታ በኢየሱስም ተነሳና ተመላለስ አለው ይላል። ይድን ዘንድ በሉ እስቲ እምነት እንዳለው ባየ ጊዜ ቃል ተናገረ። ሰምታችኋል? ወዲያውም ቁርጭምጭማቱ ጸና ዘሎም ቆመ ይላል። አሜን አሜን አሜን። ይህ ሰው ምኑ ነው የፈወሰው? አንድ ሰው ይንገር፣ ምኑ ነው የፈወሰው? አንድ ሰው እዚህ ውስጥ አምናለሁ የሚል ሰው አለ እዚህ ውስጥ? ዛሬ ያለኝ ተራራ ደልዳላ ይሆናል፣ ቀንበሬ ይሰበራል፣ ታሪኬ ይቀየራል፣ ህይወቴ ይለወጣል ብሎ የሚያምን ሰው አለ? ደዌ ይነሳል ብሎ የሚያምን ሰው አለ? በጌታ በኢየሱስ ስም እንደ እምነታችሁ ትፈወሳላችሁ። ግን አሜን አላለም አንድ ሰው? አምናለሁ የሚል ሰው ጮሆ አምናለሁ ይበል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ጩሁና ኢየሱስ ጌታ ነው በሉ። ይኸውልህ የእግዚአብሔር ቅባት እኔ ላይ አለ። እኔ ላይ ያለው ነገር አንተ ጋር መጥቶ ያንተን ችግር እንዲፈታ ወይም ላንተ እንዲሰራልህ ከፈለክ አንተ ውስጥ ደግሞ መኖር የሚገባ ነገር አለ። ምንድን ነው እሱ? አዎ እግዚአብሔር አምላክ እኔ ጋር ያለውን ቅባትና መለኮታዊ ኃይል አንተ ጋር ስራ እንዲሰራበት ከፈለክ ይህን ታደርጋለህ። ካልሆነ ግን የቅባቱ ኃይል መጥቶ አንተን ለመፈወስ በሚገለጥበት ጊዜ እምነት ካገኘ ተገናኝቶ ተዋዶ እዛው ለአንተ ፈውስ ይፈጥራልሃል። ከሌለ ግን ነጥሮ ወደ ተናገረው ሰው ይመለሳል። ያን ጊዜ አንተ መተህ እንደነበርክ ትሄዳለህ። አሜን አትልመኝ? በናዝሬቱ ጌታ በኢየሱስ ስም ተነሳና ተመላለስ አለው ይላል። ወዲያውም ዘሎ ቆመ ቁርጭምጭማቱም ጸና ይላል። ዛሬ ይህንን የሚያምን ሰው ካለ ይሆንለታል። ኢየሱስ ክርስቶስ በሚያገለግልበት ዘመን ሁሉ ከሰው ልብ ውስጥ የሚፈልገው አንድ ነገር ነበረ። ከማድረጉ በፊት ይህንን እንዳደርግ ታምናለህን ይለዋል። አዎ አምናለሁ ሲል እምነትህ አድኖዋል። ይህንን ነገር እንዳደርግ ታምኛለሽ ወይ? አዎ አምናለሁ ስትል እምነትሽ አድኖሻል። አጠገብ ያለው ሰው የሰው እምነት ያድናል በሉት። ያንተ እምነት ያድናል በሉት። ያንተ እምነት ያንቺ እምነት ያድናል በሉ። ታምናለህ ወይ በሉት። ካመንክ በሉት ከየትኛውም ጥያቄ ዛሬ ነጻ ትሆናለህ፣ ትድናለህ፣ ትፈወሳለህ፣ ታሪክ ይቀየራል በሉ። አንድ ሰው ብድግ ብሎ አምናለሁ ይበል።
ታምናላችሁ? እግዚአብሔር አምላክ ተራራውን እንደሚደልዳላ እንደሚያረጋው ታምናላችሁ? ዛሬ ቀንበራችሁ እንደሚሰበር ታምናላችሁ? ኢየሱስ ክርስቶስ ታሪካችሁ እንደሚቀይር ታምናላችሁ? በጌታ በኢየሱስ ክርስቶስም ታሪካችሁ ይቀየራል። አንድ ሰው ዛሬ ስቆ ይሄዳል። አሜን። የሚያምን ሰው አሜን ይበለኝ። አንድ ሰው ዛሬ ስቆ ይሄዳል። አንድ ሰው ዛሬ ስቆ ይሄዳል። የሚያምን ሰው አንድ ሰው ጮሆ አሜን። ታምናለህ? እንኳን ላንተ እዚህ ሆነ ካመንክ እዛ ቤት ያስቀመጥከው ቋጠሮ አሁን ይፈታል። በርጤሜዎስ የዳዊት ልጅ ሆይ ማረኝ፣ የዳዊት ልጅ ሆይ ማረኝ፣ የዳዊት ልጅ ሆይ ማረኝ ይል ነበር ይላል የእግዚአብሔር ቃል ሲናገር። በርጤሜዎስ ይህን ጩኸት ሲጮህ ብዙዎች ዝም እንዲል ጸጥ እንዲል ግዳሉት ይላል። ኢየሱስ ክርስቶስ እየተራመደ ነበርና ተውታል። አንዳንድ ጊዜ ጉባኤ ውስጥ ዝም ብለህ ስም ይጻፋል እንደተባለ ስነ ስርዓት ይዛት ተቀመጥ። የሆነ የተለየ ነገር የሚያደርጉ ሰዎች በእግዚአብሔር መንፈስ ዓለም ውስጥ የተለየ ነገር ለራሳቸው ይቀበላሉ። አልሰማኝም የምል ነገር። ብዙ ሺህ ህዝብ ነበረ ኢየሱስ ክርስቶስ ፊት ፈውስ ለመቀበል ተዘጋጅቶ የመጣው። ሁሉም ዝም ብለው ነው የሚሄድ። የእግር ኮቴ ብቻ ነበር የሚሰማው። ሲሄድ ይሄዳሉ፣ ሲቆም ይቆማሉ፣ ሊሰብክ ሲል ዝም ብለው ይሰማሉ። ከዛ መካከል ግን አንድ ሰው አይኑ እውር ነው፣ የዳዊት ልጅ ሆይ ማረኝ፣ ሰው ሁሉ ጸጥ ብሎ። በዛ ሰዓት ከእምነቱ የተነሳ የኢየሱስ ክርስቶስን ቀልብ ያዘው እና ሰው ሁሉ ሲያስቀምጠው ተውታል፣ ወደ እኔ አምጡታል። ለምን? የተለየ ነገር እዚህ ውስጥ ሆኖ አሁን አንድ ሰው የተለየ ነገር ቢያደርግ በእምነት የተለየ ነገር ቢሰራ ሰው ይታዘበው ይሆናል። እሱ ግን የሚያገለግለውንም አገልጋይ ቀልብ ይይዛል፣ ሰማይንም ያነቃንቃል፣ ፈውሱን ተሸክሞ ይሄዳል። አንዳንዱ ብድግ ብሎ አሜን ምናምን ይላል። አንዳንዱ ደግሞ ይብሎ ጉጅ ብሏል። መኖሩም አይታወቅ መምጣቱም አይታወቅ ፕሮግራም ሲያርግ አሜን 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 ብሎ ወደ ቤቱ ይሄዳል። ምንም አይቀበልም። ምንም አይቀበል። የለም ሰውዬው የለም። ዛሬ አንድ ሰው የሆነ ነገር አረጋለሁ የሚል ሰው አለ እዚህ ውስጥ? የሆነ ነገር አረጋለሁ የሚል ሰው አለ እዚህ ውስጥ? በናዝሬቱ ጌታ በኢየሱስ ክርስቶስ ስም እንደ በርጤሜዎስ አይኖቹ ይከፈታል፣ ተአምራት ይሆንለታል። ወፈዘዘ ወደ ነዘዘ ቤት ውስጥ ተአምራት የሚባል ነገር ማየት አይቻልም። ስማኝ፣ ለዚህ ነው ይሄ ጉባኤ ይለያል። አሜን። ይሄ ጉባኤ ይለያል። መንፈስ ቅዱስ እንዲሰራ የሚፈልግ ሰው ሁሉ የሆነ ነገር ያደርጋል። አንድ ሰው ጮሆ አሜን ይበለኝ። ኦራ ማንጃ ሪጋ ሶቲ ካቮ ሺ ካፓራ ባዲያ ማሳ ይድን ዘንድ እምነት እንዳለው ባየ ጊዜ አይቶ ተነሳለው ይላል። በርጤሜዎስ እየሄደ ሲጮህ ኢየሱስ ቆመና አምጡት አለ። ከዛ ጠየቀው። ጩኸቱ ስለገረሙ ምንድን ነው አደርግልህ ዘንድ የምትፈልገው አለው። አይ ዘንድ አለ እምነት አድነዋል። ሂድ እይ። አንድ ሰው ጮሆ አሜን ይበል። አንድ ሰው አሜን ይበል ባካች። በጉባኤ ውስጥ አንዲት ሴት ነበረች። ያቺ ሴት ለረጅም ዓመት መካን ነበረች። ባሏ አገልጋይ ነው። እዚህ አዳማ የእግዚአብሔር ሰው እያለፈ ልብሱን እንደዚህ ነካውና ሆዴን አረኩ ሄድኩ አለች። በቃ ዳስ ሃር ቢሊቭ ፌዝ። ያንተ እምነት በፈለከው መንገድ ግለጠው፣ ይሰራልሃል። ለረጅም ዓመት መካን የነበረችው ሴት በዛው ወር ጸነሰች፣ ወልዳ መጣ። እዚህ መስክረው ነበር። ስንቶቻችሁ ትዝ እንደሚላችሁ አላቅም። ለጌታ ለኢየሱስ ክርስቶስ ክብር ይሁን። አንድ ሌላ ሴት ነበረች። ሲጸለይም እድል አላገኘውም፣ በፕሬየር ላይንም አላገኘውም፣ በምንም አላገኘውም። ስወጣ ግን ከሩቅ ከተማ ስለመጣው የግቢውን አፈር
የእግዚአብሔር ሰው የረገጠበትን ብዬ ይዤ ሄድኩ። ባፈሩ አሁን ሰው ሙኝ ነው የሚለው ሆዴን አበስኳለች። ያቺም ሴት በዛ ወር ጸነሰች። ምንድነው የሰራላት ካለችው እምነቷ ነው። አንድ ሰው አምናለሁ ካለ በየትኛው መንገድ እግዚአብሔር ዛሬ ፈውሱን እጆቹ ላይ ያስገባል። አንዳንድ ጊዜ አውቶማቲክ ይመስለዋል ሰው እዚህ ስለመጣ ብቻ ድኖ መሄድ ይመስለዋል። መምጣት ብቻ አይደለም፣ በእምነት በምትፈልገው አቅጣጫ የእግዚአብሔርን ኃይል ማንቀሳቀስ ካልቻልክ ፈውስህን ሳትቀበል ነፃነትህን ሳትቀበል መተህ ይህ ሁሉ የመሰከረው ታዲያ ለኔ ለምን አልሆነም ብለህ ትመለሳለህ። ዛሬ ግን አምናለሁ ካለ እያንዳንዳችሁ ተአምራት በኢየሱስ ስም ይሆንላችሁ። አንድ ሰው አምናለሁ ይላል ዛሬ? የሚያምን ሰው አለ እዚህ ውስጥ? የሚያምን ሰው አለ እዚህ ውስጥ? የሚያምን ሰው አለ እዚህ ውስጥ? መጽሐፍ ቅዱሳችን ስለ ዘኬዎስ ይነግረናል። ዘኬዎስ ኢየሱስ ክርስቶስ እንዲጎበኘው ወይም የጌታን ጉብኝት የሚፈልግ ሰው ነበረ። አንደኛ አንድም ቀን ወደሱ ቀርቦ እድሉን አላገኘም። ሁለተኛ ፊዚካሊ ከሰው ጋር መጋፋት አይችልም። በአቅሙ ትንሽ ነው። ድዋርፍ እንደሚባሉ አጫጭር ክን ድንክ ሰዎች ነው። ሰው ጋር መጋፋት አይችልም። ከሰው ጋር ተገፋፍቶ ሄዶ ኢየሱስን መንካት አይችልም። አቅም የሌለው ሰው ነበረ። ነገር ግን ከአቅሙ በላይ እምነት ግን ነበረው። የእሱ ቁመት ይጠር እንጂ የእምነቱ ቁመት ግን ረዥም ነበረ። የእሱ ቁመት ወይም የእሱ ሳይዝ ትንሽ ይሁን እንጂ ትልቅ እምነት በልቡ ነበረው። እግዚአብሔርም ይህንን አይቷል። ኢየሱስ ክርስቶስ በሚያገለግልበት ሰዓት እርሱ ምን አረገ ይላል መጽሐፍ ሲናገር? ዛፍ ላይ ወጣ ይላል። ዛፍ ላይ ሲወጣ ሰው አየው የሚል መጽሐፍ ቅዱስ ውስጥ የለም። ሰው ረዳውም የሚል የለም። መውጣቱን ማንም አያውቅም። ክራውድ ነው አቴንሽን ወይም ደግሞ የሰው ትኩረትን የሚሰብር የህዝብ ግርግር አለ። እዚህ ወደ ላይ አንድም ሰው ቀና አላለም። እስካሁን እንደዚህ ቀና እንዳላላችሁት ሁሉ እዛ ላይ ምን እንዳለ እስካሁን አላያችሁ። ሁላችሁም ትኩረታችሁ ወደዚህ እንድክ እንደዚህ። እሱ ግን ዛፍ ላይ ወጥቶ ነበር። ኢየሱስም ሲያልፍ ቀጥ ብሎ ቆመ። ማን አቆመው ካላችሁ የዛ ሁሉ ሺህ ህዝብ ግርግር አላቆመው፣ የአንድ ሰው እምነት ቀጥ አድርጎ አቆመው። ከዛስ ቀና አረገው። ቀና ብሎ ሲያይ አንድ ሰው ሾፍላ ዛፍ ላይ ተቀምጦ ኢየሱስን ይናፍቃል። ወደ ታች ያሉት ህዝቦች ብዙ ናቸው፣ ወደ ላይ ያለው አንድ ሰው ነው። እሱ ግን ለዚህ እንደዚህ አላለም፣ ለዚህ ቀና አለ። ምን ነው ትለኝ? ውስጡ ያለው አጭር ሳይሆን ትልቅ እምነት ነበረ። ዛሬ በሄዳችሁበት ፈውስ የምትፈልጉ እግዚአብሔርን ጉብኝት የምትፈልጉ ከሆነ እንደ ዘኬዎስ ቀና የሚያረግ ኢየሱስን የሚያስቆም እምነት ያለው ሰው ሁሉ ተአምራት ይሆንለታል። አሁን ቀንበሩ ይሰበራል፣ ገመዱ ከላዩ ላይ ይበጠሳል። አንድ ሰው አሜን ይበል። ከዛስ ኢየሱስ በዛን ቀን ተአምራት አረገ አይልም። ቆመ፣ ቀና አለ። ዘኬዎስ ውረድ፣ ዛሬ አብረን እናምልክ፣ እቤት ነው የሚሄደው አሉ። አንድ ሰው ጮሆ አሜን ይበል። ዘኬዎስ ኢየሱስን እንዴት አስገባው ካልከኝ፣ በእምነቱ ዛሬ ካመንሽ ኢየሱስን እቤትሽ ታስገቢዋለሽ። ታምናለህ ወንድሜ? በጌታ በኢየሱስም ካመንክ ኢየሱስን፣ ሰው ሁሉ የሚፈልገውን ኢየሱስን፣ ሰው ሁሉ የሚጠማውን ኢየሱስን አንተ ብቻህን እቤት ታስገባዋለህ። አንተ ብቻህን ወደ ጉያ ታስገባዋለህ። ወደ ጓዳ ታስገባዋለህ። ወደ ጓዳሽ ታስገቢዋለሽ። በጌታ በኢየሱስም ገብቶ ብዙ ነገሮችን ሰርቶ ይወጣል። አንድ ሰው አሜን ይበል። አጠገብ ያለውን ሰው ጓዳ ላይ ምን አለ በሉት፣ ጓዳሽ ላይ ምን አለ በሉት። ምን አለ እዛ ቤት ውስጥ ኢየሱስ ገብቶ እንዲያየው የምትፈልጊው ነገር አለ? የምትፈልገው ነገር አለ? እንደ ዘኬዎስ እቤት ይገባል። አንተ ግን ኢየሱስ ክርስቶስን በልብህ አምነህ ፈልገው። አሜን አላለም አንድ ሰው? ዛሬ ማን ነው ኢየሱስን ጓዳ ድረስ የሚያስገባው? ኢየሱስ
እንኳን ጓዳር በበር ላይ አልፎ ታምራት ያረጋል። እንደ ዘኪዮስ ያለ እምነት ያለው ሰው ደግሞ ጓዳ ድረስ ይከተዋል። ጓዳ ድረስ ከዘኪዮስ ጋር ገባ፣ ራት በላ፣ ያንን ምሽት ሁሉ ከሱ ጋር ሆነ። ዘኪዮስ ኢቭን በነፍስም በስጋ ላይ ተፈወሰው። በነፍሱ እስከዛሬ ሲሰራ የነበረውን ኃጢአት ከላዩ ላይ የሚበጥስ ኮንፌስ አረገ። ለድሆች ሁሉ እስካሁን የወሰደውን ነገር ሁሉ እንዲመልስ፣ ህይወቱ እንዲቀየር ምክንያት የሚያረግ ነገር እንዴት አገኘው ካላችሁ ጓዳ ድረስ አስገብቶት ነው። ኢየሱስ ጓዳሽ ላይ ያለውን ነገር እንዴት ፈልጋለሽ እህቴ? አጠገብ ያለውን ሰው እንዲበለው እስቲ ኢየሱስ ጓዳሽ ድረስ እንዲገባ ትፈልጋለሽ ወይ በላት። አይደለም? አሜን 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 አሜን። የኢየሱስ ክርስቶስን ታላቅነትና ጉብኝት የተረዱ ሐዋርያቶች እንግዲያውስ አለ ጴጥሮስ፣ እግሬም ብቻ አይደለም ሁለንተናዬ ነጠበኛል። እኔ ካላጠብኩ በእግዚአብሔር መንግስት እድል ፈንታ የለም። እግሬም ብቻ አይደለም ሁለንተናዬ። አሜን። ኢየሱስን ዛሬ እዚህ ብቻ አይደለም ጓዳዬ ግባ የሚል ሰው አለ? እዚህ ውስጥ ጓዳ ውስጥ ድረስ የልጆቼን፣ የህይወቴን፣ የአባቶቼን፣ የእናቶቼን፣ የህይወቴን፣ ታሪኬን፣ ገንዘቤን፣ ኢኮኖሚን፣ ጤናዬን ሁሉን ለማየት ውስጥ ድረስ ግባ የሚል ሰው አለ? ዛሬ በኢየሱስ ክርስቶስም ትንቢት እናገራለሁ። እግዚአብሔር አምላክ ወደ ውስጥ ድረስ ገብቶ ታሪካችሁን ይፈውስ ዘንድ፣ ታሪካችሁን ይቀይር ዘንድ የእግዚአብሔር መንፈስ ዛሬ በሕይወታችሁ ላይ ይመጣል። አንድ ሰው ጮሆ አምናለሁ ይበል። የሚያምን ሰው አለ እዚህ ውስጥ? አማኝ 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 ሰው አለ ወይ እዚህ ውስጥ? አማኝ ሰው አለ ወይ እዚህ ውስጥ? አማኝ ሰው አለ ወይ እዚህ ውስጥ? እስቲ አንድ ሰው ጮሆ አምናለሁ ይበል። ድገም እስቲ፣ ድገም እስቲ፣ ድገም እስቲ። በኢየሱስ ክርስቶስም እግዚአብሔር አምላክ ዛሬ ለአንድ ሰው ታሪክ ይቀይራል። አሜን አላላችሁም? አሜን አላላችሁም? Let that power works now. አሜን አሜን። እንደ ጌታ ያለ ማንም የለም። ኢየሱስ ይባረክ። አሜን አላላችሁማ? የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።